እና ይኸውልህ ምንድን ነው መሰል የሆነው ባይ ዘ ወይ ፊገሩ ከዚህ በላይ ነው አሁን ካልከው በላይ ነው ያን ያክል ገንዘብ ከአባላት መሰብሰብ የነበረበት 566485 ብር አይደለም ይሄ ብቻ አይደለም እሺ ያንዱ ክልል ነው ይሄ ያንዱ ክልል ሊሆን ይችላል ሌሎችም ይሄው አለ ማሳያ ብዬ ነው ሊሆን ይችላል አይደለም ብዙ ነው አዎ ጠቅላላ ከዛ በላይ ነው ወደ ክሎስ ቱ ሚሊየን ካም ሚሊየንስ ነው አዎ ልክ ነው እና ምንድነው እነኚህ ኮል ሪሲቨብልስ ወይ እንደው ከአባላት መሰብሰብ ያለባቸው መዋጮዎች መከፈል አለባቸው ካልተከፈሉ ጠቅላላ ጉባኤ መካሄድ አይችልም ይሄ ነው የጽፈት ቤት እንትን ደምቡ ህጉም እንደዚህ ነው ይሄን ግን ቦርዱ አጽድቆ በሰጠን መመሪያ ይሄን ነገር ይዘን በመሄድበት ጊዜ ኖ ጠቅላላ ጉባኤማ መካሄድ አለበት ምክንያቱም ይሄ ነገር ያልተከፈለበት የተለያየ ምክንያት አለው እነኚህ ምክንያት ደግሞ ተቋሙን ፎርም የሚያደርጉት 18ቱ አባላት ተሰባስበው ይነጋገሩበት የሚል አቅጣጫ ይዞ አነጋግሮ አባሎቹን አነጋግሮ ውሳኔ ያመጣልን ፕሮሚሰሪ ኖት እንዲከፍሉ ፕሮሚሰሪ ኖት ይፈርሙና ቃል ኪዳን ሰነድ ይፈርሙና ጠቅላላ ጉባኤ ይካሄድ ወደሚል ተከሄደ ማለት ነው ጠቅላላ ጉባኤ ተካሄደ ምርጫ ተከናወነ ከዛ በኋላ ምርጫ ከተከናወነና አዲሱ ቦርድ ቴክ ኦቨር ካደረገ በኋላ እነኚህ ፕሮሚሰሪ ኖት የማስከፈል ስራዎቻችን ቀጠልንኛ the first ማስተዋሻ second ማስተዋሻ explain የሚያደርጉ ከነኛ አሁን አባላት መክፈል ያልቻሉበትን ምክንያት እየዘረዘሩ የሚያቀርቡበትን ነገር ቦርድ እንደገና ማየት ጀመረ ከዛ ያንን ነገር ከመረመረ በኋላ ይሄ ነገር የሚሆንበት አግባብ ዝቅተኛ ስለሆነ እንደገና ለጠቅላላ ጉባኤ የሚቀርብበትን ነገር ማየት አለብን የሚል ውሳኔ ያሳለፈና በጽፈት ቤት ደረጃ በተቀመጡ አቅጣጫዎች መስራት ያለበት የሰው ኃይሉ መስራት ያለበትን ነገር እያከናወነ ነው የቦርድ ውሳኔ የመጨረሻው ተቋሙን የሚመራ አካል ውሳኔ ነው ያንን ነገር ነው ይዘን አሁን እነዚህ ውስጥ ባለ ዕዳ ከሆኑት መካከል አንዱ ያማራ ክልል ምክር ቤት ነው ከዚያ ደግሞ ሌላው ትግራይ ክልል ምክር ቤት ነው ከዚያ ሌላው ደግሞ የደቡብ ነው እንደዚህ ያለ ነገ ደግሞ ተረኛው የቦርድ ሰብሳቢው ከዛ ባለ ዕዳ ከሆነ እሱም ሊሽረው ሊሆን ይችላል ተብሎ ነው ሊወሰድ የሚገባው ምንድነው መሰለ ይሄ አጠቃላይ የቻምበር ሲስተሙ የንግድ ምክር ቤት ስርዓቱን ሁኔታ ስታየው ያቅም ውስንነቶች አሉበት እንግዲህ በየክልሉ የተቋቋሙ ንግድና ዘርፍ ማህበራት ምክር ቤቶች ኢቭን በገንዘብ ደረጃ ጽህፈት ቤት አቋቁመው የሰው ኃይል ቀጥረው ለአባላት አገልግሎት ሰጥተው ከዛ በኋላ አባላትን ያፈሩ የሚጠናከሩበትን አግባብ ለመፍጠር የተደረገው ጥረት አንዳንድ ክልል ላይ የተሻለ ውጤት የታየበት አለ አንዳንድ ክልል ላይ ስቲል ቢሮ እንኳን አድራጅቶ ለማያዝ ያቅም ቻሌንጅ ያለባቸው አለና የክፍያ ሁኔታና አገራዊ አገር አቀፍ ንግድ ምክር ቤቱን በአባልነት ይዘው ያሉትን ነገሮች ስናይ እታች ያሉትን ያቅም ጉዳይ እየመረመረ አቅጣጫ የመስጠት ኃላፊነት አለበት የሌሎቹም አንዳንዶቹ አቅም ያላቸው ኮንትሪቢዩት ያደርጋሉ ነገር ግን አቅም ያላቸው ብቻ አይደለም የሚመሩት አቅም ለሌላቸው ወክለው ነው የሚመጡት የነሱንም ችግር የማየት ኃላፊነት ይዞ ስለሚቀመጥ አመራሩ ሰፋ ያለ ቪው ነው የሚፈልገው ሌላ ከዚሁ ጋር ከምክር ቤቱ ብልሹ አሰራር ጋር በተያዘ የሚነሳው አንድ ነገር ከውጭ ሀገር በድጋፍ ለምክር ቤቱ የሚመጣ በውጭ ምንዛሬ የሚመጣን ገንዘብ በተለይ ለሰራተኞች የብድር አገልግሎትና ሌሎች ጥቅማ ጥቅሞችን ሊያስገኙ የሚችሉ ባንኮች በውድድር እኛ ጋር ይቀመጥ በሚል ደረጃ የሚያነሱትን ጥሳችሁ በተለይ የምክር ቤቱ ፕሬዝዳንት ባለ አክሲዮን በሆኑበት አንድ ባንክ ላይ ይህ ገንዘብ ተቀማጭ እንዲሆን አድርጋችኋል። ይሄ በራሱ አንድ በንግዱ ማህበረሰብ ላይ የንግዱ ማህበረሰብ ማገልገልን ሳይሆን በንግዱ ማህበረሰብ ላይ መገልገልን ማሳያ ተደርጎ ሊወሰድ የሚችል አንድ ማሳያ ሆኖም ቀርቧል። የትኛው ፕሮጀክት ምክንያቱም 3 4 ፕሮጀክቶች አሉና መጥቀስ ተገቢ ስለማይሆን ኦኬ ግን ምንድነው ጠቅላላ አርጌ ሐሳቡን ልስጥህ የትኛውም ዩኒየት
የንግድ ምክር ቤቱ ፕሬዝዳንት ባለ አክሲዮን በሆኑበት ባንክ ነው በውጭ ምንዛሬ የሚመጣ የድጋፍ ገንዘብ መታስቀምጡት? አላው ይሄን አላውቅም። ይሄንን መረጃ የለኝም። የንግድ ምክር ቤቱ ፕሬዝዳንት ባለ አክሲዮን በሆኑበት ባንክ ላይ የውጭ ምንዛሬ ገንዘብ ያስቀምጥበት መሆናቸውን አላውቅም የትኛው ባንክ ጋር እንደሆነ። ነገር ግን ፕሮጀክቶች ላይ መሆናቸውን ነው ማያውቁት አላውቅም። አዎ፣ ነገር ግን የውጭ ምንዛሬ የምናስቀምጥባቸው ባንኮች አሉ። በዶኔሽን በትብብር የምናገኛቸው ውጭ ምንዛሬ የምንገለገልባቸው ባንኮች አሉ። እነሱም ባንኮች ግን የምንመርጠው በውድድር ነው። ሁሉም ባንኮች መረጃው ተሰጥቷቸው ምን አይነት ቤኔፊት ምን አይነት ጠቀሜታ ሊያቀርቡልን እንደሚችሉ እኮ አሁን ለምሳሌ እንደሱ አይነት ነገሮች በብዙዎች በኩል ቀርበው አሁን ያን ባንክ ራሱን መከላከል በማይችልበት ሁኔታ ላይ ማንሳት ተገቢ ስላልሆነ ነው ይሄን ማላነሳው እንጂ የንግድ ምክር ቤቱ ፕሬዝዳንት ባላ አሁን እሱንም እርሶም አላቅም ስላልሁኝ እንጂ አክሲዮን አባል መሆናቸውን አላቅም እኔ እሱ ላይ ነው። ነገር ግን ሌላ እኔ ፕሮጀክቶቹ ግን የኛን ፕሮጀክቶች ጠቅሼልህ እነሱ ስንጠቅስ ወደ ባንኮቹ ልንሄድ ስለሆነ ኦኬ ጠቅላላ አድርጌ ላስቀምጥልህ እየሰራንበት ያለውን ነገር አሁንም በመረጃ ላስደግፍልህ የምችለው ነገር ማለት ነው። ከተለያዩ የልማት አጋሮች ጋር ፓርትነርሺፕ እንፈጥራለን፣ አጋርነት እንፈጥራለን። ስንፈራረም የሚሰጡን ገንዘብ በባንክ በኩል የሚተላለፍበትን ነገር ያንን የተፈራረምነውን ሰነድ ቤዝ አድርገን ባንኮችን እናወዳድራለን። ኦፊሻሊ በደብዳቤ ማለት ነው። በደብዳቤ እንጋብዛቸዋለን። እሱን አሁንም ማየት እንችላለን ደብዳቤዎቹን። ከዛ ቤኔፊቶቹን አወዳድረን እዛ ውስጥ ያሉትን ቤኔፊቶች አወዳድረን እንሰጣለን። እንደዛ ያደረግንባቸው ባንኮች አሉ። ስመጥቀስም ያስፈልጋል። እሺ፣ ከዚሁ ጋር በተያያዘ ግን ከውጭ ጉዞ ተመላሽ መሆን የሚገባው አሁን ለምሳሌ ውጭ ጉዞ ሲደረግ የቦርድ የስራ አመራር ቦርድ አባላት እንግዲህ በብሔራዊ ባንክ በኩል በውጭ ምንዛሬ ነው አበል ይዘው የሚሄዱት። ሲመጡ ግን በኢትዮጵያ ገንዘብ ተቀይሮ ነው ተመላሽ የሚያደርጉት። ቀሪ ገንዘብ ካለባቸው ለምን? አይ በእንትን አይደለም፣ በብር አይደለም። ባይ ዘ ወይ ተመላሽ የሚደረገው የተወሰነ መጠን አለ። ለምሳሌ ለመጠባበቂያ፣ ለእንግዶች ለማስተናገጃ፣ ለተለያዩ ነገሮች ጠቀሜታ የሚውሉ የተወሰነ አማውንት በውጭ ምንዛሬ የሚሄድ ገንዘብ አለ። ያንን ገንዘብ ካልተጠቀሙበት እንዳለ ተመላሽ የሚሆነው በውጭ ምንዛሬ ነው። እሱን በመረጃዎች ማስደገፍ ይቻላል። የተጠቀሙበት ካለ ግን የተጠቀሙበትን ሪሲትና ቀሪው በውጭ ምንዛሬ ያልተጠቀሙበት ፓርት በውጭ ምንዛሬ ተደርጎ ገቢ ይደረጋል። በተለያየ መንገድ ገቢ የተደረጉትንም ሪሲቶች የተለያዩ ሰነዶችንም ማየት ይቻላል። እሱ እሺ። ሌላ እሺ፣ የምታወጡት ጨረታ በራሱ ግልጽነት የሌለው ነው። አንድ ማሳያ ልጥቀስልዎት። እንግዲህ አሁን ከዚህ ከምንዛሬው ከባንኮች ጋር በተያያዘ በተለያየ መልክ እንትኑን ለማድረግ የማይመችና ሰዎች በማይከላከሉበት ወይም ተቋማት በማይከላከሉበት መልኩ ማንሳት ስላልተቻለ ሊሆን ይችላል። ይሄ ግን እርሶ ጋር የሚገኝ በእጆት ላይ ያለ መረጃ ስለሆነ ነው። ለምሳሌ የምክር ቤቱን ስትራቴጂክ እቅድ ለምክር ቤቱ የቦርድ አባል ነው የሰጣችሁት ያለ ጨረታ። ስልጠናም እንዲሰጥ አድርጋችኋል። ጨረታ እንኳ ቢወጣ አንድ የስራ አመራር ቦርድ አባል የቦርድ አባል በሆነበት ተቋም ላይ ተሳታፊ መሆን አይችልም በኢትዮጵያ የጨረታ ሕግ። እናንተ ግን ያለ ጨረታ በቀጥታ ለአንድ የምክር ቤቱ የቦርድ አባል የምክር ቤቱን ስትራቴጂክ እቅድ እንዲያወጣና በዛው ስትራቴጂክ እቅድም ላይ ስልጠና እንዲሰጥ አድርጋችኋል። ከዚህ በላይ ለብልሹ አሰራር ማሳያ አለ ወይ? ይሄ የስትራቴጂክ ፕላን ጉዳይ አሁንም እየተነጋገርንበት የነበረው ኬዝ ነው፣ በመሰራት ላይ ያለ ነው። እና ይሄ በነገራችን ላይ ቦርድ የተሻለ ሊሰራ ይችላል ብሎ ባሰበበትና በወሰነበት አቅጣጫ ላይ ምንም ችግር የለብንም። እኛም ያን ነገር አክሴፕት አድርገ ነው የማስፈጸም እንትን ነው፣ ምንም ፕሮብሌም የለውም። ይሄ በጨረታ የሆነ ነገር አይደለም። በመጀመሪያ ደረጃ እኮ አይደለም ይሄ ባይ ዘ ወይ ጨረታ ወጥቶ ነበረ። ከጨረታ የተገኙ ውጤቶች በዝርዝር ከታዩ በኋላ በተሻለ መንገድ በዚህ መንገድ ቢሰራ ይሻላል። አንደኛ ከአባላት ጋር ያለውን ትስስር ለማጠናከር፣
18ቱ ማባላት ስልጣና አግኝተው የስትራቴጂክ ፕላን አትሊስት የተወሰነ ፓርቱን ሰርተው ለአገራዊው ቻምበር ግብአት በሚሆንበት ደረጃ እና ይሄ ስልጣና ከተሰጠ በኋላ ደግሞ የአገራዊ ቻምበሩ የአገራዊ ንግድ ምክር ቤቱ ስትራቴጂክ ፕላን ሲዘጋጅ እንደ ግብአት ያገለግላል የሚለው ነገር አስተሳስሮ ስልጣናውንና የስትራቴጂክ ፕላን እቅዱን ዝግጅት አስተሳስሮ ለመስራት በዚህ መንገድ ብንሄድበት ኤክስፒሪየንስ ያላቸው ቻምበሩ የቻምበር ሲስተሙን በደንብ የሚያቁት ሰዎች ቢያግዙን ይሻላል። የተወሰነ ደግሞ ቀደም ብሎ ሁነት አሁን እንደው በሚያሳምን መልክ ስለዚህ ስለ ንግድና ዘርፍ ማህበራት የተሻለ አቅም የተሻለ ውቀት በጨረታ ይድል ቢሰጥ ኢትዮጵያ ውስጥ ተጠፍቶ ነው ለአንድ የቦርድ አባል ስትሰጡ በራሱ እንደው ከዚህ ቀደም ሲል ያነሳ ነው አለ ከተለኮ ጋር ተያይዞ ከእሴቶች ጋር ተያይዞ ግልጸኝነት የሚባለው ነገር የተጠያቂነት ጉዳይ አባሎቻችሁ አሁን እርሶ በሚሉት ደረጃ አቅም ከውጭ ስላጡ ለውስጥ የሥራ አመራር ቦርድ አባል ሰጡ በሚል ደረጃ ይቀበሏቸዋል ያሳምናል እነት አይ ቲንክ ላያሳምን የሚችልበት ነገር ይኖራል ብዬ አስባለሁኝ ይኖራል ሳይሆን እንዴት ያሳምናል ለምሳሌ እኔ አንድ እነት የምክር ቤቱ አባል ነኝ ብዬ ላስብ ወይም ደግሞ ይሄንን ምክር ቤት እምነት ጥዬበት ለዚህ ምክር ቤት ድጋፍ ያደረኩኝ የኔን ጉዳይ ከታተልልኛል ብዬ የማስብ ሰው ሆኜ ልቀበል እኔ አሁን ይሄን ጉዳይ በፈለገው መልኩ ቢያስረዱኝ በፍጹም ልቀበሉ አልችልም እርሶም ቢሆኑ እንደ አንድ የንግዱ ማበረሰብ ዘርፍ አባል በዚህ ደረጃ ያሳምኑታል እንደ ጽፈት ቤት ያሳመነበትን ነገር ኤክስፕሌን ላድርግልህ እንደ ቦርድ የተወሰነበትን አግባብ እኔ በዝርዝር ቦርድን ወክዬ መናገር አልችልም ነገር ግን እንደ ጽፈት ቤት ያሳመነበትንና እኛም ደግሞ ወደ አፈጻጸም የገባንበትን ሎጂክ ላስቀምጥልህ በነገራችን ላይ ግን ትልቁ የዚህ የምክር ቤቱ አጠቃላይ ምን ፋሲሊቴተር ነው ይባል ወይም ደግሞ በቃ መዘውሩ ኮርሶ ነው ታደል እንዴ ለምን ይሄ ነገር እኮ ማወቅ ይገባውታል እሺ ግዜ ፈለገ ይስራ መዘውሩ ብዙ ነገር በርሶ በአዋጅ ተመርጠው ተቋሙን እንዲመሩ የተሰየሙ የቦርድ ኦፍ ዳይሬክተርስ የዳይሬክተሮች ቦርድ አባላት ናቸው ዋናዎቹ መዘውሮቹ በቻምበር ሲስተም ውስጥ በንግድ ምክር ቤት ስርዓት ውስጥ ጽፈት ቤት የተለያየ ሮል ይዞ የታየበት ታሪካዊ አጋጣሚዎች አሉ ነገር ግን አዋጁን ገልጠህ ካነበብከውና አደረጃጀቱን ህግን መሰረት አድርገህ ከሄድክ ተቋሙን ከንግዱ ማህበረሰብ ተመርጠው እንዲመሩ አቅጣጫ እንዲሰጡ የተቀመጡ የቦርድ አባላት ስልጣን ላይ ነው ያለው የምትለኝ አቅጣጫን የመስጠት ማለት ነው እንደ ጽፈት ቤት ግን የራሳችን ሮል አለን እሺ ሌላ ማሳያ አይ ልጨርስ ነው ይሄንን ያነሳው ነው እና እንደ ጽፈት ቤት ቀድም ያልኩ ሁለት ቤዚክ ነገሮች ናቸው መጀመሪያ ይሄንን ስራ ለማሰር ባይዘው ሶስተኛ ጊዜያችን ነው سنናሰራ ይሄንን ስራ ሁላ የመጀመሪያችን አይደለም ከመጀመሪያ ሁለቱ ኤክስፒሪየንሶችም ያየነው ነገር አለ የተማርነው ነገር አለና ከገበያ የሚገዙትን እናውቃቸዋለን የሚመጡትን የኛም የኮንሰልተንሲ ኢንዱስትሪ አባሎቻችን ናቸው እናውቃቸዋለን ምንድነው ሊመጣ የሚችል የሚለው ነገር በደንብ እናውቃለን ካሁን በፊትም ገስተን እናውቃለን ሰርቪሱን ማለት ነው ግን ይሄንን ጉዳይ መሰረት አድርጎ ዲስከስ ሲደረግ የተሻለ ከአባላት ጋር አገራዊ ተቋሙን ከአባላት ጋር የማስተሳሰር ጉዳይ የነሱንም ስትራቴጂክ ፕላን ዝግጅት አትሊስት በስልጣና ደረጃ ቀደም ያነሳችሁላለሁ እየደገምኩ ስለሆነ ባጭር ነው ማለሰው የማስተሳሰር ጉዳይና የንግድ ምክር ቤቱ ዳይናሚክስ የተለያየ እንደ ቢዝነስ እንደማንኛውም የቢዝነስ ተቋም አይደለምና እዛ ውስጥ በዚህ አትሊስት በእንደዚህ አይነት ስራዎች ላይ ልምድ ያለው ሰው ቢሰራው የተሻለ ስትራቴጂክ ፕላን ሊዘጋጅ ይችላል የሚል ፕሬሚስ ነው መነሻ ነው ይሄ ነገር አሳመነው ነው ጥሩ ነው ለኛም የሚዘጋጀው ሰነድ ነው አሳመነው አዎ በነገራችን ላይ ከዚህ ከተጠያቂነት ከግልጸኝነት አሰራር አኳያ እንዴ ምን በኢትዮጵያ ግኮ አንድ ጨረታ ለምሳሌ እዚ ተቋም ላይ እኔ የሥራ ቅጥር ኮሚቴ አባል ብሆን እና እኔ ወንድም ለዚ ሊወዳደር ቢመጣ ካባልነቴ የዛለታ መውጣት አለብኝ ምን ይሄ ቋ አሰራር ነው አዎ ወጥቷል አለብሩም ከዛን ግዜም ይሄን ፕሮሰስ ላይ ተመሳሳይ አሁን ስትራቴጂክ እቅድ ገንዘብ ተከፍሎ ለቦርድ አመራር አባል
መስጠትን ማስተባበል የሚቻልበት ድል እኔ ተገቢ ነው ብዬ አልወስድም። ኦኬ እሺ። ክቡራንና ክቡራት ተመልካቾቻችን እስካሁን ስትከታተሉ የነበረው ከአቶ እንዳልካቸው ስሜ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጻፊ ጋር ያደረግነው የመጀመሪያ ክፍል ቆይታ ነው። ሳምንት ደግሞ በሁለተኛ ክፍል እንመለሳለን። እስካሁን ለነበረን ቆይታ እጅግ ነው ማመሰግነው። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን።